በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ንጋቱ ታደሰን በጋሻው ያለ ያስቀኛናል እሱን ተከታተለን ተመልሰን መጣለን። አዎ ከዛ በፊት ግን የDMV ብራዘርስን ማመስገን ይገባል። አንተ ዳግኝታችኋል ከዚህ በፊትም በጋራ ሄደን አግኝተናችኋልና ለ እግር ኳስን ለመረዳጃነት ለማህበረነት ለወንድማማችነት ነው የሚጠቀሙትና ኔርሚያስ እንዲሁም ደግሞ ቀደም ሲል ያናገርከውም ብዙ ሰዎች አሉ። በጣም ለታመሰግናቸው ይችላል። እነሱ እዛ ቢሆኑም ልባቸው እዚህ ነው ያለው። ለብዙ እግር ኳስ ተጫዋቾች ለብዙ ኢትዮጵያዊ ጉዳዮች ፈጥነው የሚደርሱ ናቸውና ከልብ ምስጋና ይገባቸዋል ለማለት ነው። ታሪኩም በጣም በጣም ቅን የሆነ ልጅ ኤርሚም እንደዛው በርካቶች እነ መለኛው ማክስ ምናምን በቃ እነ መሌ በጣም የሚገርም ስብስብ ነውና ያስቀናል። እነሱም እንግዲህ ወደፊት ካለቻቸው ጥሪት ላይ ቆጠብ ቆጠብ አድርገው አዲስ አበባ ላይ ትልቅ ስቴዲየም ይሰራሉ የሚል ትልቅ እምነት አለ። እኔ እንደውም እዛው ነው አሁን የት ነው ያሉት የሚሰራው ጓደኛና በጣም ነው ማደንቆ ብራኑ የሚባል ልጅ ነው እና በጣም ለኛ ፕሮግራም ያላቸው ነገር ደስ ነው የሚለው። እውነት ነው። ስጦታም ተልኮላ ስጦታው ተልኮላ አንታት ነገር አላልኩም አሁን ይወጣው እና እንደዚህ አይነት በጣም ብዙ መልካም መልካም ሰዎች አሉ። ያብዛልን ነው ምንለው። ሁሉንም በጣም አስደናቂ ነው። በጋሾ ደግሞ እየመረጥክ ስጦታ ይላከልን አታድንቅ። ዴምቪዎች እኔ ያው ዴምቪዎች ቀልድ ነው። በአጠቃላይ በጣም የሚገርሙ ላይክ ስለ ኢትዮጵያ ያላቸው ልብ ደስ ይለኛል። እኔ እዛም ሄጄ ባየኋቸው ጊዜ እዚህም ሆኜ በማውቃቸው መረጃዎች በጣም ጥሩ ስራ ነው የሚሰሩትና ይበልጥ ይበርታ ለማለት ወደ በተለይ ደግሞ በደርቢ ላይ ያላቸው ስሜት ቡና ከጎርጊስ በአብዛኛው የኢትዮጵያ ቡናና የቅዱስ ጎርጊስ ደጋፊዎች እዛ ነው ያሉት እና በቃ ያ ስሜት የድሮ ስሜቱ ነው ያላቸው። አሁን እዚህ መጥቶ ኳሱን ሲያዩት አይገናኝላቸው አልመጣ ስለሚላቸው ይዘሉታል። ይሄው ነው እንግዲህ የዛሬው እንግዳይ ያው የበረኛ ችግር ስላለ ሰሞኑን ወደ በረኞች ነው ማዘነብለው። የኢትዮጵያ ብሔራዊ ቡድንና ለተለያዩ ሶስት ክለቦች የተጫወተው ንጋቱ ታደሰ ይባላል። የታካባቢን ተወልጄ ስለ ትውልድ ያደኩት አዲስ ከተማ ሰባተኛ አካባቢ በአካባቢው እንደሚታወቀው ብዙ ድንቅ ልጆች ያፈራ ብቻ ሳይሆን በጣም ብዙ ድንቅ ድንቅ ደጋፊዎችን ያፈራ ሰፈር ነው። በተለይ የኢትዮጵያ ቡናና የቅዱስ ጎርጊስ ደጋፊዎች በብዛት የሚገኙበት ሰፈር ነው። የልጅነት ኳስዎችስ ምን ይመስላል? ከኩዮቼ ጋር በመሆን በሰፈራችን በሚገኘው ሜዳ አለሙ ሜዳና በትምህርት ቤት እንዲሁም በጃል ሜዳ በደንብ ተጫውቼ ነው ያደኩት። እንዲሁም በተለያየ ሰፈር በሚካሄዱ በውድድሮች ላይ እጫወት ነበር። በትልቅ ደረጃ መጫወት ሲገባቸው ያልተሳካላቸው ምትላቸው ልጆች አሉ ወይ? አዎ፣ በትልቅ ደረጃ መጫወት እየተገባ ያልተሳካለት ልጅ አቢቲ ወይንም ምንተስኖ ታለሙ ጥሩ አቁም የነበረው ልጅ ነበር። ብሔራዊ ቡድኑንም ማገልገል ይችል ነበር። ወደ በረኝነት እንድትገባ ሞዴል የሆነ ማን ነው ስለው እኔ የካሜሮኑ በረኛ የነበረው ቶማስ ኒኮኖን በማየት ነው ወደ በረኝነት የገባሁት። በልጅነት የተጫወትክበት ሜዳ በህይወት አለ ወይ? ተጫውቼ ያደኩት አለሙ ሜዳ ላይ ነው። አሁን ከእንግሊዝ ከመጣው በኋላ የማየት እድሉ ነበረኝ። አሁንም በህይወት አለ። በጣም ብዙ ታዳጊዎች ሲጫወቱ ለማየት ችያለሁ። የክለብ አገባብ ምን ይመስላል? ክራይ ቤት ቢ ቡድን ምርጫ አለ ሲባል ከሰፈር ልጆች ጋር በመሆን ሞከርኩ፣ ተሳካልኝ። የመጀመሪያ ክለቤ ለሆነው ክራይ ቤት ቢ ቡድን ልፈርም ችያለሁ። ለስንት ክለብ ተጫወትክ? ለሶስት የተለያዩ ክለቦች ተጫውቻለሁ። እነሱም ክራይ ቤት፣ መድን ድርጅት፣ ሀረር ቢራ ተጫዎችን ያሳለፍኩት። ከገቡብ ጎሎችን ማትረሰዋለ። የአሁኑ የብሔራዊ ቡድን ምክትል አሰልጣኝ የሆነው አንዋር ያሲን ያገባብኝን ጎል መቼም ማረሰው። ካገባችሁትስ ጎል ማትረሰዋል? በማብራቴል ሶስት ለባዶ እየተመራን እኛ ሶስት አግብተን ሶስት ለሶስት ወጥተን የጥሎ ማለፍን ዋንጫ ያነሳንበት ምርጥ ምርጥ ጎሎች ስለነበሩ ልረሳቸው አልችልም። ከማን አጠገብ ከፊትክ ሲሆኑም ያስደስትካል? ከሳሙኤል ደምሴ ኩኩሻ አጠገብና ከሲሳይ ተሰማ አጠገብ መጫወት ያስደስታል። ያንተ ምርጥ ተጫዋች ማን ነው? ምንም ድርድር የሌለው ኤልያስ ጆሃር ነው። ያንተ ምርጥ 11 እና ከናሰልጣኙ ንገረኝ። በረኛ ቢኒያም ታፈሰ፣ ተከላካይ አንዋር ሲራጅ፣ ሳሙኤል ደምሴ ኩኩሻ፣ ሲሳይ ተሰማ፣ መስፍን ፒስ። አማካይ ላይ ቴዎድሮስ በቀለ፣ ቦካንዴ፣ አንዋር ያሲን፣ ስምኦን አባይ፣ ኬኔዲ ደምሴ። አጥቂ ላይ ኤልያስ ጆሃርና በላያን። አሰልጣኝ ስዩም አባተ፣ ምክትል ብርሃኑን አድርጌያለሁ። ከ2010
ኳስ ተጫዋች ባቶ ምን ተወን ነበር አካባቤ ለመርካቶ በጣም ቅርብ ስለሆነ አሪፍ ነጋዴ ሆን ነበር የሚያስቸግራት ቂማን ነው ኤልያስ ጆዋር አሁን ይተገኛል በእንግሊዝ ሀገር ኒውካስል ነው መገኘው ካገር አወጣጥምን ይመስላል ባበበ ቢቂላ የጤና ቡድን አማካኝነት ነው ካገር ለወጣ የቻልኩት እነሱ የነን እድል ባያመቻቹልኝ ኖሮ የኔ መጨረሻ እናንተ ፕሮግራም እንደቀረቡት ይሆን ነበር እንደነበቀለና አይንሸት የበለጠ ግን የነሱ ጥረት ተጨምሮበት ካገር ለወጣችቻለሁ እንደው በዚህ አጋጣሚ ማመስገን የምትፈልገው ሰው ካለ አሉ እንጂ አንድነት ወይም ቀዩ ሰፊያው ሸት ቴዲ ባሪያው ፍታ ነገስት አብዮ ተገራው ስለሺ ግዴ ነፍሱን ይማረው መሸሻ ወልዴ በተለይ መሸሻ ወልዴ ለኛ ያለው ክብር የተለየ ነበር እየፈለገ ነበር ኢንተርቪው ሁሉ ይሰራል ከቢ ጀምሮ እስከ ዋናው ቡድን ሲጫወት ትልቅ ውለታ አለብኝ መሸሻ ወልዴ አጋጣሚ ዚያገሮኝ ቀብር የሆነው የሄድኩት ለሱ የተለየ ቦታ አለኝ ምን ተስኖት አለሙ ዮሐንስ ሲሳይ ተሰማ የመርካቱ ጤና ቡድን አበበ ቢቂላ ጤና ቡድን ጋዜጠኛ ሲድ ኪያር ለንደን የሚኖሩት ጓደኞች ጭምባጣቃላይ እንደም ጀርመን የሚኖረው ቴድሮስ ይርጋ አዳነው እንዲሁም ለጊዜው ስማችሁን የዘነጋውት ሁላችሁንም አመሰግናለሁ ጥሩ መጥፎ ገጠመኝ ካለ መጥፎ ገጠመኝ ተስፋ የፈጠነ ያገባብኝ ጎል ለኔ መጥፎ ገጠመኝ ነው አሳጥቶኛል የሚቆጭ ነገር አለ እግዚአብሔር ይመስገን ምንም የሚቆጭ ነገር የለ እንደው በዚህ አጋጣሚ ቀብር ላይ ማይቺ ነበር ስለመሽ የሆነ ነገር በላይም ቢዮ ነበር መሽ ማለት የተረሳን ተጫዋች ፈልጎ አግኝቶ ከህዝብ ጋር የሚያገናኝ የትም ሜዳ ላይ ውድድር አለ ሲባል ሮጦ የሚመጣ ቅልጅ ነበር ፈጣሪ ነፍሱን ከደጋጎቹ አጠገብ ያሳርፈው አግብተካል አላገባውም ለማግባት ዳርዳር ይያልኩ ነው ቀረምትለው ነገር ካለ ሀገራችንን ሰላም ያድርግልን እናንተን ያርተስ ስፖርት አዘጋጆችን በጣም በጣም አመሰግናለሁ ብሏል ሲያርስተም አይው ነው እንግዲህ አይው የመሸሻ እንትን ሲለኝ አጋጣሚ ቀብር ላይ ማይቸው ነበር ማሽ እንግዲህ ነፍስን በገነተ ያኖረው ሌላ አሜን ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም ኤስን በማስቀደም 611 ላይ ቴክስት ማርክ ትችላላችሁ ለዛሬ ፕሮግራማችን በዚያ በቃል ሳምንት በአዲስ ፕሮግራም እስከነገናኝ እስከ ሳምንት መልካም ሳምንት